አስተምሬ ያለ እናት ያሳደግኳቸውን ልጄ በ2010 ተመርቆ ስራ ይዞ በ21 ሰኞ ለታ እኔን ሊጠይቅ ይመጣል። በ20 ከንጋቱ 3 ሰዓት ላይ በሺ የሚቆጥ እንዳለ ፍስስ ብለው ቤቴን ግንቤን እንዳወረው ቤቴን አቃጥለው ልጄ በጀርባ ወጣሁት። ልጄ እኔ ልምታ ከምትሞት ብዬ በጀርባ ወጣ። ሰው ቤት ገብቶ ጎትተው አወጥተው ህዝብ መሀል አወጥተዋል። መንግስት ሰራተኛ እኔ ከማንኛውም ፖለቲካ ገበሬ ነበርኩኝ። ከገጠር መጥቼ ነው ስሬ ከሚባለው ወረዳ ቤት ሰርቼ ልጆቼን ለማስተማር ብዬ ነው የገባሁት። ሲያስተምሬ ልጆቼን ለቁም ነገር አብቅቼ እኔ ልጆች ቀና ብለው ሰው የሚያዩ አይደሉም። ከማንኛውም ፖለቲካ በትምህርታቸው ጎበዝ ናቸው። በኢንጂነሪንግነት ተመርቆ ስራም ከያዘ በኋላ ቤቴን በሞላ አቃጠሉ። እናንተም እንዳባትም ሞኝ ያሳደግኩትን ልጄን ይጦረኛል ሊቀብረኛል ያልኩትን ልጄን አድረ ወላድ ፍረደኝ መንግስት ያለ ብጮህም ምንም ነገር ቤቴን እንደገና የቀረውን እሱንም መጨረስ ነው። ይሄ አማራ ምን ያደርጋል እዚህ በእኛ ክልል ውስጥ ምን ያደርጋል ከሌላ ሀገር መጥቶ ብለው ቤቴን ሲቀጠቀጡ እንደገና ፖሊስ ተደውሎ ነው ከበው ይዘውኝ ለነፍሴ አውጥተው ቤተ ክርስቲያን ቅጥር ግቢ ውስጥ የከተቱ። እንኳን እኔ አባትና እናቴን ተወልደው ያደጉት እዚሁ ነው፣ ኦሮሚያ ክልል ውስጥ በስሬ ወረዳ ላይ ነው ተወልደው ያደጉት። እናት አባቴን አያቴን እኔ አላውቅም። ስንት ልጆች ነው ያሉት? ያሉ ልጆች ወደ 8 ቤተሰብ ነው ይዤ። እድሜው ስንት ነበር ልጆት? እድሜው 28 ዓመቱ። ማን ነው ስሙ? መርሻ ደረጀ የፍረደኝ እናት ሞታለች። እናታቸው ታማ ሞታለች። ሰባተኛ ክፍል ተማሪ ሆኖ ነው እናትየዋ የሞተችው። ከዛ ወዲህ ለእነሱ ስል ነው እነሱን ለማስተማር ስል ነው ወደ ከተማ ጠጋ ያልኩ። እንደዛ ነው። እኔ አሁን በቤተ ክርስቲያን ስ ነው ያለ ንብረቴ በሁላ ተቃጥሏል። ያለው አልቆ ልጄን ይዤ በተሰደድኩኝ እና የትም በኖርኩኝ ይጦረኛል ብዬ ያስተማርኩትን ያለ ቅርሴን ጨርሼ ያስተማርኩትን ልጄ አለኝ ምለውን ልጄ እዛ ሬሳው ራሱ ምንም ነገር ተመርምር ሆስፒታል ድረስ ሄዶ ተመርምሮ ራጁ አለ ውጤቱ አለ ፍላዴ ፍረዘ የመንግስት ያለ